ሰላም ሰላም እንዴት ናችሁ? ኢንተርቴይንመንት አዲሶች ነን። የተለያዩ ኢንፎርሜሽኖችን ወደ እናንተ ይዘንላችሁ እንቀርባለን። ሳምንት ያህል ተደብቆ የቆየው የብሩክታይት ሽመልስ ወሊድ ጉዳይ አፍሮ ሞዴሊንግ አካዳሚ ባለቤት እንደዚሁ እሷም ወልዳለች ማለት ነው። እነዚህና በተለያዩ ጉዳዮች ላይ እናወራለን። አብራችሁን ቆዩ። የመጀመሪያው መረጃችን የሚሆነው በ10ኛው የለዛ አዋርድ ላይ በ11 ዘርፎች የሸለማቸውን አርቲስቶች እነግራቸዋለሁ። የአመቱ ምርጥ የነጠላ ዘፈን አሸናፊ የሆነው ሮፍናን ሲሆን 3 በሚለው ሙዚቃው እንግዲህ ይህንን ሽልማት አግኝቷል። ሁለተኛው ደግሞ የአመቱ ምርጥ ተከታታይ የቴሌቪዥን ፊልም ተዋናይ ተብሎ የተሸለመው ሚሊዮን ብርሃኔ ወይም ደግሞ ጩባ ብለን የምናውቀው ነው። እሱንም የ9ኛው ሺ ሲትኮም ድራማ ላይ እንግዲህ ተዋናይ ሆኖ እናውቀዋለን። በዛ ስራው በጣም እንደታወቀ እና ብዙም ሰው እንደሚወደው እናውቃለን። እና አንጀቴን በላችሁ በላችሁ አንጀቴን በላችሁ የካይሮ ልጅ ሆነች ሱዳን ያገባችሁ። እንግዲህ በ3ኛነት ደግሞ የአመቱ ምርጥ የሴት ተዋናይት የቴሌቪዥን ድራማ ላይ የሴት ተዋናይት የሆነችው ደብረ ወርቅ ሰይፉ እረኛ ፊልም ላይ እማቸርነትን በመጫወት እናውቃታለን እና በዛው ፊልም ላይ በዛው ካራክተር አሸናፊ ሆና የዚህን አመት የሴት ተዋናይትን ሽልማት ወስዳለች ማለት ነው። እንደው ልሂድስ ቢል ያንን ምስኪን ወደ ከተማ ማንስ ይወስደዋል? እንዴትስ ይሄዳል አብዬ? ትናንት ስልክ ሲነጋገር ነበር። ወይ ደግሞ እዛው ትምህርት ቤቱ ሄዶ ይሁን እና አድማሴ ጋር ከተራም ላይ አላየኋቸውን ነው። አራተኛነት ደግሞ የምንመለከተው የአመቱ ምርጥ ድምፃዊ የሚለውን ነው። የሽልማት ስሙ ተለውጧል። የኤልያስ መልካ ሽልማት ተብሏል። ኤልያስ መልካ አቀናባሪና ሙዚቀኛ እንዲሁም የዜማ የግጥም ደራሲ እንደሆነ እናውቃለን እና እሱን ለመዘከር ይህንን ሽልማት የኤልያስ መልካ ሽልማት ተብሏል። ይህንን ሽልማት ደግሞ የወሰደው በጣም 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 የምንወደው ድምፃዊ ዳዊት ጽጌ ነው። በቦታው አልተገኘም ነበረ። ከቤተሰቦቹ ጋር ሆኖ ይህን ነገር እንደሰማና በጣም ደስ እንዳለው ሰምተናል። የአመቱ ምርጥ ሙዚቃ ቪዲዮ ደግሞ የጥላሁን ገሰሰ ቆሜ ልመርቅሽ የሚለው ቪዲዮ የአመቱ ምርጥ ቪዲዮ ተብሎ ተሸልሟል። የአመቱ ምርጥ ዘፈን ተብሎ ደግሞ መሰሉ ፋንታሁን የእሷ ሙዚቃ እንግዲህ የአመቱ ምርጥ ዘፈን ተብሎ ተሸልሟል። በ7ኛነት ደግሞ ምርጥ ተዋናይ ከወንድ ተብሎ አማኑኤል ሀብታሙ በእንሳሮ ፊልም እንግዲህ ተሸልሟል። የአመቱ ምርጥ ተዋናይት ተብላ ደግሞ መስከረም አበራ በእንሳሮ ፊልም ላይ ስትተውን የምናቃት ናት። እሷም ተሸልማለች። የአመቱ ምርጥ ተከታታይ ፊልም ተብሎ የተሸለመው ደግሞ እረኛዬ ነው። በተጨማሪ ደግሞ የአመቱ ምርጥ አልበም በድጋሜ ዳዊት ጽጌ ይህንን ሽልማት ወስዷል። እንዲሁም የአመቱ ምርጥ ፊልም ተብሎ ደግሞ እንሳሮ የሚለው ፊልም እንግዲህ ይህንን ሽልማት ወስዶታል ማለት ነው። ባሳለፍነው ሳምንት ደግሞ የአፍሮ ሞዴሊንግ አካዳሚ መስራችና ባለቤት የሆኑት ሞዴል አምባቸው እና ሄመን 2ኛ ልጃቸውን ወልደዋል። እንግዲህ ሞዴል አምባቸው እና ሄመን እስከ ዛሬ ድረስ የምናውቃቸው የሞዴሊንግ ትምህርት ቤታቸውን እና ራሳቸውን በሞዴሊንግ ሲሰሩ ነው። ሁለቱ ጥንዶች እንግዲህ ለቤቱ ሁለተኛ የሆነችውን ሴት ልጃቸውን ወልደዋል። ከዚህ በፊት አንድ ወንድ ልጅ እንደነበራቸው ይታወቃል ማለት ነው። ሄመን እና አምባቸውን በፕሮግራማችን ስም እንኳን ደስ አላችሁ እንላችኋለን ማለት ነው። በዚህ በተያያዘ የአርቲስት ብሩክታይት ልጅ መውለድ ዜና ለሳምንታት ያህል ተደብቆ የቆየ ዜና ሆኗል። አርቲስቷ እንግዲህ መውለዷ እንዲታወቅ ያልፈለገችበት ምክንያት ግልጽ ባይሆንም ግንቦት 4 ቀን 12:30 አካባቢ ወደ ግሬስ እናቶችና የህፃናት ሆስፒታል እንደሄደች አውቀናል። እንደደረሰች ልብሷን ቀይራ ወደ መውለጃ ክፍል እንዳስገቧትና በብዙ ስቃይና ምጥ ውስጥ እንደነበረች ነግረውናል። ሆኖም ግን ወዲያውኑ ልትገላገል እንዳልቻለችና የተለያየ ቴክኖሎጂዎችን ተጠቅመው
እንዳገዟትም ሰምተናል። ምጥ መርፌም ከተወጋሽ በኋላ መውለድ ወይም ደግሞ ማማጥ እንዳልቻለች ታውቋል። በጣም ህመሙ እንደጸናባት የሚያሳየው አገልጋይ ዮናታን አክሊሉ በቦታው ተገኝቶ ጸሎት እንዳደረገላትም የደረሰን መረጃ ነበር። ሆኖም እነዚህ ሁሉ ነገሮች ከተከሰቱ በኋላ ወደ አመሻሽ አካባቢ ላይ ወደ ኦፕራሲዮን ክፍል በማስገባት 2 ሰዓት ከ15 ደቂቃ አካባቢ ሴት ልጅ በሰላም እንደተገላገለች ሰምተናል። ወቅቱ አብራት የነበረችው አንድ ሴት ብቻ ስትሆን ይሄ ነገር እንዳይታወቅ እንዳይወጣ በብዙ ነገር ስትሸፋፍን እንደነበረና አካባቢዋ ላይ የነበሩ ሰዎችንም እንዳይገቡ እንዳይዋት እንዳይመለከቷት ስታደርግ እንደነበረም መረጃዎች ደርሶናል። የልጅ ውልደቷን ይሄን ያህል ለምን ድብቅ እንዳደረገችው ያወቀው ነገር የለም። እንግዲህ መረጃው እንደደረሰን ወደናንተ ደሞ ይዘን መጣለን። ቻናላችንን ላይክ ሰብስክራይብ ያድርጉ። እናመሰግናለን።